ሃይ እሺ እንግዲህ አሁንም ትምርታችንን እንቀጥላለን ከዚህ በፊት በነበርከው ትምርት ላይ ምን ምንድን ያየነው ትዝታ ሜጀርን አየን ትዝታ ማይነርና ባዲ ሜጀርን አየን ማለት ነው ኦኬ አሁን ደግሞ በዚህኛው ክፍለ ጊዜ ምን እናያለን አንቺ ወይ ለኔንና አምባሰልን እናያለን ማለት ነው ከዛ አለቀ የኢትዮጵያ ቅኝቶች ጀስት ይሄንን ይመስላሉ ምሳሌው ሰጥቻችኋለሁ በዛው ስትስካውን በስተማርኩት ቅኝት ውስጥ ያው እነዛን የሚመሳሰሉ ዜማዎችን እየተከተላችሁ ማጀብ ነው ሜሎዲዎችን መጫወት ነው በቀኝጃችሁ ማለት ነው በቀኝጅ ሜሎዲ መጫወት ነው አሁንም ቀጥሎ በማሳያችሁ በአንቺ ወይ ለኔና በአምባሰልም እንደዛው የቀኝጁን ሜሎዲ ነው ማሳያችሁ ቅኝቱን አሳያችኋለሁ ማለት ነው ከዛ በኋላ በዚህ ውስጥ ዜማዎችን በደንብ እየተለማመዳችሁ እስከሚቀጥለው ከጠበቃችሁ ቀጥለው ያለው ትምህርት ምንድነው የነዚህን የኢትዮጵያ ቅኝቶች ወይም ስኬሎች የኮርድ ኮምፖዚሽናቸው ማለት ነው አሁን ዜማ ስትጫወቱ ኦኬ በምን ኮርድ ነው የምታጅቡት እንደ ድሮ በትዝታ ሜጀር ስኬል ላይ እንደምትጫወቱት ሜጀር ማይነሩን ብቻ ምናምን አይደለም የምትይዙት የተለዩ ኮርዶች አሉ ኦኬ እነዚህ አብሶ አንቺ ወዬ ላይ ባድ አምባሰል ላይ ትዝታ ማይነር ላይ ያሉ ኮርዶች የተለዩ ኮርዶች ናቸው የነሱን ኮርድ ኮምፖዚሽን እናያለን ማለት ነው ይሄንን አጠቃላይ ትምርቱን ደግሞ ያው በጊታር ላይ ጊታር ለምትማሩ ልጆችም ደግሞ አሳያቸዋለሁ ማለት ነው ኦኬ ጀስት አሁን ወደዛው እንሂድ ማለት ነው ኦኬ እንግዲህ ወደሚቀጥለው ትምርታችን መተናል ዛሬ ወዳየነው ዛሬ ደግሞ አምባሰልና አንቺዬን በዚህኛው ክፍለ ጊዜ እናያለን ማለት ነው ኦኬ መጀመሪያ አምባሰልና ያለና አምባሰል ለማግኘት ምንድነው አሁንም ምንገባው የዲያቶኒኩ ሜጀር ስኬል ላይ ነው ከጣታ ምንገባው ዲያቶኒኩ ሜጀር ስኬል ላይ ወይም ከሰባቱ ድምጾች ላይ ስንቱን ነው የምንወስደው ማለት ነው ከሲ ላይ እንግዲህ አሁን ሲ አንደኛው ቶን ነው 1 2 3 4 5 6 7 ተመልሶ 1 ከዛ እንግዲህ አሁን ከዚህ ውስጥ ከሰባቱ ውስጥ ስንቱን እንወስዳለን አምባሰል ለማግኘት የትኛዎቹን ቶኖችን እንወስዳለን እሺ ሶስተኛው አራተኛው አራተኛው ስድስተኛው ሰባተኛው ከዛ አንደኛው ተመልሶ ሶስተኛው ቃናውን ለመስላት 3 3 4 6 7 1 ከዛ ተመልሶ 3 በቃ እንደዚህ 3 4 6 7 1 3 በዚህ ቶን ውስጥ ነው ያው ከዚህ ውስጥ በአምስቷ ውስጥ አሁን እንደ ምን ቀብስ ነካኩት እንደዚህ ነው ቶኖች እየተከተላችሁ ማለት ነው ሶስተኛው አራተኛው 6 7 1 3 አድ 7 6 3 3 4 6 7 1 3 4 6 7 1 እንግዲህ ከዚህ ጋራ መሄድ ዜማ ምንድነ ሲመጣልኝ አሳያችኋለሁ አውት ኢንካሜር የካሜር የካሜር አሰራሩ ፍቱነ ወሳሳት እንዴት ያላብላግሩ ነው በምቁ የሚለው ያገኘው መዝሙር ይሄዳል ማለት ነው እዚህ ውስጥ ያ ይሄኛው ማለት ነው ¶¶
Ambasel kinyet endezi aynet kan allo malet no Ambasel yen imeslan okay ahun demo wede anchi hoye lene yedemo wede milewna wede mecherashaw kinyet ngabalen anchi hoye lene demo lemagnet demo ahunim endezachu sabatu adim sigar nedna kasi mannen no demo kazi ustem nosdew kazi ustem nosdew ሰባተኛውን ቶን እንግዲህ ሰባት ይሄ 1 2 3 4 5 6 7 7 ማለት ቢ ነው ይሄ ማለት ነው ቢን ወደዚያ ዞሯለሁ እንዲመቸኝ ሰባተኛውን ከዛ አንደኛው ከዛ 3 4 ከዛ አምስተኛው ቶን እዚህ ጋር ትንሽ ለየት መተለው እዚህ ጋር ነው አምስተኛው ቶን ሻርፕ ይሆናል አምስተኛው ላይ ስደርሱ ሻርፕ ታረጋጉታላችሁ አንድ ግማሽ ድምጽ ጨምራ ከዛ ተመልሶ ሰባተኛው ላይ አርፋል ማለት ነው እንደገና ነው 7 ከዛ 1 3 4 በአምስት ፈንታ አምስት ተኩላን አምስተኛውን ሻርፕ ብቻ እናረጋታለን ሻርፕ ከዛ ተመልሶ 7 ድምጹን ብቻውን አድርጌ ላሳያችሁ ከዛ ተመልሶ ሲጋር 7 1 3 4 ከዛ አምስተኛዋ ሻርፕ ተመጣለች ከዛ ተመልሶ 7 ያ 7 1 3 4 እንግዲህ እንግዲህ ከዚህ ጋር እናንተ እየከታተላችሁ ትዝ ሚላችሁን ዜማዎች እየከታተላችሁ መለማመድ ነው እንግዲህ ያው እንደተከማችሁ አምናለሁ just እቺ እቺኛው ያው ከፈጠንኩባችሁ 7 1 7 1 እነዚህን ያው በሁለቱ ታቶች እዚች ጋራ 7 1 ከዛ 3 4 ከዛ አምስተኛውን እዚች ጋራ ሻርፕ ታረጋታላችሁ እዚህ ጋር ልትን በሶስቱ ታቶች ተለማመዳላችሁ ከዛ እዚህ ጋር ሁለቱ ያሉ እዚህ ጋር ወለጣት እኔ በጣም ወደው ቅኝት ነው so እንግዲህ ይሄን ይመስላል የዛሬው ትምህርታችን ኦኬ ከከሞላ ጎደል የኢትዮጵያ ቅኝቶች አምስቱ ይሄንን ይመስላሉ ማለት ነው ሁሉንም አይተናል ከዚህ በኋላ የሚከተለው ምንድነው የነዚህ ቅኝቶች በቅኝጃችሁ ተጫወታችሁትን ዜማ በኮርድ ማጀብ ነው የኮርድ ኮምፖዚሽኑን ደግሞ በሌላ ክፍለ ጊዜ እናያለን ማለት ነው በጣም እንደተጠቀማችሁ አምናለሁ እንግዲህ ያው ሼር subscribe ማድረግ አትርሱ ለሌሎችም ማካፈል አትርሱ just ያ ነው ያ ትርፍ ስለዚህ ያ ደሞ እኔ ያ just motivate ያደርገኛል እንግዲህ እስካሁንም ደሞ subscribe ያደረጋችሁ ቤተሰብ ለሆናችሁ አመሰግናለሁ እንግዲህ ይቀጥል ትብብራችሁ አመሰግናለሁ እስከሚቀጥለው እስከምንገናኝ ቻው ሰላም